የጊልዶ ካሳ መኝታ ቤት ስትገባ ምን ልታገኝ ትችላለህ? እድ ምን መልሳለሁ? እሱም ሊመልስ ይችላል። በባንዴኝ ያቆራረጥ ይሄ ጫዋታችን ከመጀመራችን በፊት ራስን አስተዋቂ ምን ታወቀው ተሸንፌያለሁ በሚል ዘፈን ሙላለም ታከለ እንዲሁም ኤፍሬም አማረ በዘፈኑ ዘፈን ላይ እኔ በአክተር ረት ሰርች ይበታል አክተር አንብቡ ተሸንፌያለሁ ክሊፕ ውስጥ ብዙ ጊዜ ጉንጭት ስሚያለሽና የመሳም በቃተሽ ምን ያክል ነው አበቃ የብዙ ሰው ሀሳብ ነው። እናንተ ጥሩ ሰዎች ናቸው። በጣም ሲያስበኝ የነበረው ቤቢ ነው። ማን ትዝ ይለኛል? በጣም ሲያስበኝ ነው ሲያስበኝ የነበረው። እንደውም ደናሾቹን ሁሉ አስሞኛል። እንዴ! አዎ ይሄ እውነት ነው። እና ደግሞ ያው እንሞክረው አሳየ? አይ ኦ ወደ እኔ ጥያቄ ይሄን ጥያቄ ደግሞ አለም በኋላ ጋር አስቀምጣለሁ። ፈረንሳይ አካባቢ የምትወዳት ልጅ ያለ ያያት ትሮጥ ነበር። እውነት አሰት ነው ማለት ይሄ ነው? አሁን እውነት ነው አሰት ነው? ቶሎ ንገረኝ። አይ እውነት ነው ግን እሺ ረጃ ማለት እሷን እያዩ መሮጥ ብቻ ሳይሆን ማለት ነው እዛ ላይ የልጅነት የመጀመሪያ ፍቅር የሚባለው ነገር አለ እንደዛ ነበር ነው። እሷን እያዩ በከማት በጣም ነበር ምፈራ። ላብሊ ማስቲካ ታስተውሳላችሁ? ላብሊ ማስቲካ ውስጣቸው ለእንትን ታይተላላችሁ ውስጣቸው የፍቅር ቴክስቶች አላቸው በእንግሊዘኛና እነሱን ማስቲኮች እየገዛ በጓደኛዬ ዳይት ተግባር ይባላል ጓደኛዬ በሱ ልክ ነበር እና እኔ እሷን ማየት በጣም ነው ፈራው። እና አንድ ቀን ያስተማስተውሰው ነገር በዚህ ነገር ማስተውሰው በሰፈራ ያለፈን ይያለ የተቀደደ ሸበጥ ነበር ያረኩት እኔ ማለት ነው። ነጠላጫ መጣጥ ነው የሚል ማለት እና ጓደኛ አዲስ ዚኮ ጫማ አርጎ ነበር ለክሷ ጋር ስንደርስ ቀየረኝ አልኩትና የሱን ጫማ ተቀበለ ተቀየረ። እና ያን ያላሳት ተቀበለባ የጀመረ ማ ንገር ማረሳችሁ እና ማ ማዝ ሷን ነው ማን ሷን ዳለክ ሷ ለጥቂታ ማለት ግን እንዴ ዘያት ነገር ቢኖር ይገባል እስቲ ጫዋት እኮ ማከለ ይል አኒ እቺ ቲንግ ነው ካለ በዛ እቺ I don't know. ቤተሰብ ያወጣልኝ ስም ህልዳና ነበር። የቤት ስሜ ነበር ጄስካ። ከዛ ያው ስም መዘገብ ትምህርት ቤት ምናም በጄስካ ተመዘገበ እንጂ ትክክለኛ ስሜ ያበሻ ስም ነበር። እሺ ህልዱ ህልዳና ነበር ህልዳና። ስለዚህ መልሻለሁ። ግን አንተ መመለስ ፈልጋለህ? አይ በቃ መልስ ነበር ነገር የሆነ ቃ ማዘንጊያሽ ምናም ነበር የሚያምርባት እውነት
እሺ የጊልዶ ካሳ መኝታ ቤት ስትገባ ምን ልታገኝ ትችላለህ? እ ምንመልሳለሁ እሱም ሊመልስ ይችላል። በጓደኛ ሊያቆራርጥ ይሄ ስለዚህ መልሳው አ እግል ሚግልዶ መኝታ ክፍል ያው እነቱን ለመናገር ጊልዶ መኝታ ክፍል ከገባው እኔ ሪሞት ነው የማገኘው መጀመሪያ ትልቅ የቲቪ አለ ጊልዶ መኝታ ክፍል ውስጥ እዛ ስገባም ቲቪ ለማየት ብዬ ነው የምገባው የሱ መኝታ ክፍል እና ትልቅ ቲቪ አለ ሪሞት ነው ወደ ልጅ ልጅ ነው ማለት ነው እሺ ማግኘሻ መስለኝ እንግዲህ ትግ ይለም ፕሩፍ እናደርጋለን ሳሰው ዝም ብሎ ቴፕ ምናምን ቴፕ ኦል ማቀናበር አረጋለች ምናምን ያለው ይመስለኝ ስለማቀው ነው እንጂ ሰው አው ሰው ሲገምት ማለት ሳሰው ላፕቶፕ አለ ምን አለ ማቀናበሪያው ኪቦርዱ ጊታር ጊልዶ እኮ ነው ሊኖር ይችላል ጊልዶ ነገር ፊውቸር ጊልዶ እንጂ አሁን ያለበት እስከማቀው ያ ማለት እኮ ጠይቀኝ ስዘፍኝ ይደሳማሽ ነውና ኖ ለሙሌ ዘፈኝለት ያ ማለት እንዴ ምናምን ያልሽ ነው ዘፈኝልኝ ማለት ነው ትዛዝ ነው ምንም ትዛዝ አይደለ አምብሪ ለሙሌ ዘፈኝለት ማለት እንዴ ዘፈኝልኝ እኮ አንተ ለኔ እኮ ዘፍናለኝ ኦፍ ኮርስ መልስ ምትል አንተ ሽነፍክም አሉ ምናምን ይሄ ከፈለክ ይችላል ሽነፍክም እኪ ነው ሽነፍክም ምናምን ይችላል አይገኝ በቃ ልቀጣ አልዘፍክም ብዘፍን ኮሚሽን አልፈልግም ለምን ማፈልግ ያለው አይገኝ ቅጣቱ ከባድ ነው ቅጣቱ ነው የማይቻለው እኮ እሱ ነው ከባድ ተሸንፈለው ለዛ አንቺ እሷን መብታንቲ ምንጭቃ ሰው ይሁለቱን መታገስ አቅቶታል ኢትዮጵያ ዘው እኮ ሶሶ እሺ ልስፈን እሺ ተሸንፈያለሁ ዘፍናልኝ ያለች በቃ ዘፍኝ ይለፋት በቃ አልታ ወደ ጥያቄክ እንደ ቅድሞ አይሆንማ ማለት ግን እሺ ማዳላት አለበት ይሄ ጥያቄው ቢስተይ ቆይ ቃል መፍጠር ብትችል ምን ቃል ትፈጥራለህ ትርጉሙስ ምን ይሆናል ቃል መፍጠር ብትችል ምን ቃል ትፈጥራለህ ምናቃቸውን ቃላቶች መጠቀም ተቀጣ በቃ አይ ሞዶን ቃል በቃ ተቀጣ ለምን አትቀጣም ይሁን ያዲስ ቃል ቢት ምን ብለሽ ታለ መቀጣት አለብህ በቃ እኮ አሁን አዲስ ቃል እናቴን ምገልጽበት አዲስ ቃል በፈጠር ደስ ይለኛል በጣም ወዳት ነው እናቴን በጣም ስለምወዳት ለሷ አሁን ፍቅር ልትላት ይችላል እናት ብዙ ቃል በሰላም በምንም ስሟም ሰላም ነው ራህዋ ነው ስሟ ሰላም ማለት ነው እና ሰላም ናት ነው ለሷም ግን ለሷ አንድ ቃል ፈጥርላ ደስ ይለኛል ግን ትርጓሜው እሷን እንድትሆን ፈልጋ ቃል ግን አሉ ስለዚህ ቃል የለም እሱ ቃል አለ እሱ አለ አለ እሱ ቃል አለ ሌላ ማሽዬ ማሽዬ ማማዬ ምንም ቀጥል እስካሁን ካጋጠሙሽ ለከፎች ወይም አዝናኝ ምንም ደም የሚገርምሽ የትኛው ነው? ምን አጭማ ለከፋ ብዙ ነው የሚለው አንድ ሶስት ነው የሚለው አንድ ነው የሚለው አንድ ነው የሚለው አንዱ መንገድ ላይ ያሰብኩ እጄን እየበላው ሲሄድ እንብላ ብለሽ አንቺ ሷለ ዊንጌት እንማራለንና እዛ ባለፈው አመት እየተማረን ተሸንፈያለሁ ወጣ ጊዜ ልክ መሃል ልክ የሆነ ኮርስ ነገር አለ ያለፈን መሃል ላይ ሲደርስ
በትልቅ በስፒከር ተሸንፌያለሁ ተከፈተ። እና ብቻዬን ነበርኩ የዛን ሰዓት። እኔ ጃም ዘራው ነገር ቀርጻለሁ እዛ ወንጭስ። ከብቻዬን በላይ እዛ ጊዜ በጣም ደግጫለሁ። ደከፋ ከተባለ። ስለዚህ ጨረስኩ አይደል? ይቀድሙ ነው ከሚመጡ ስራዎች በጉጉት ምን ተጠብቃቸው ነገር አጮት አይ ደስ ምን ጥያቄ እሺ ነው ጥያቄ ከሚመጡ ስራዎች በጉጉት ምን ተጠብቁት ሁለት ስራ አለ በጣም ደስ ስራ አንደኛው ስራ ከኤፊ ጋር ሸንፌያለሁ ሁለት ለየት ባለ ሁኔታ ለየት ባለ ስቶሪ ለመስራት አስበናል ኦሬ ይጨርሰናል ይሰርተን ጨርሰናል እሱ ነው ወደማ ቪዲዮ ቀረጻ እየተጠንቀቀን ነው። ሁለተኛው ደግሞ ሐረሪ የሚል ስራ አለ እና ሐረሪ ሳይሆን ወደ ሐረሪ ስኬል ወጣ ያለ ስኬል ነው ለምጮት የሞከርነው። ያነ ወደ ክሮማቲክ ስኬል ነው የሚጫወቱት ሐረሪዎች የሚጫወቱት ስኬል ክሮማቲክ ስኬል ይባላል። ወደ ክሮማቲክ ስኬል የሚጠጋ አይነት ሳውንድ ሞክረናል ከሚለው ጋር እና ሐረሪ ውስጥ ነው ምን ቀረጻ ምናምን እናደርገውና እሱም ፕሮጀክት ተጀምሯል። ፕሮዳክሽን ማናጀሮቹ ሎኬሽን ምናምን ይጨራርሱልን ማለት ነው። አሪፍ አሪፍ ነገር ይዘን መጣል እናስባለን። ጎበስ በቅርቡ የሚወጣው ስራሽ አዝናኝ ወይም አስቂኝ ገጠመኝ አካፊ ነው የሚወጣው ስራሽ አዝናኝ አዎ ገጠመኝ አዝናኝ ወይም አስቂኝ ገጠመኝ የለሽም ይሰራ ስራ ትረሽ ይለኝም በቀን ሰራለን እንደነሳለን እንደማል በቀርቡ ኮርስ ውስጥ የሚል በጆይል ኢንተርቴንመንት የቀረበ ትልቅ ድራማ ትልቅ ፕሮጀክት ነው። ድራማው ስክሪፕቱ በጣም ከባድ ስክሪፕት ነው። በጣም ብዙ አንገፋ ተዋናዮች ይተውኑበታል። እንዲሁም አዳዲስ ተዋናዮችም አሉበት ለምሳሌ ነው ያለውበት እና ያው እዛ ውስጥ ብዙ ነገሮች ኦልሞስት 80% ገንብተን እየሰራን ነው ያለነው ብዙ ነገሮች እና ስንሰራ አልነበረም ዳይሬክተሩ ነው ብቻ የዛን ጊዜ በጣም ስፒድ ያልኩ አስቸግራቸው ነበር ጊዜ በጣም መቆጠብ ስላለብን እና በጣም አስቸጋሪ ሆኜ ነበር የዛን ሰዓት። ሌላ ገጠመኝ ብዙ የለሽ ስለዚህ ጥያቄዎቻችን አለቁ ጥያቄ ፈልክሽም ነው አይ ንገሪኝ በጠይቅሽ ምን ልጠይቅሽ ስለዚህ አትዘፍንልን ማንዘፍ አዘፍንላችኋለሁ አሪፍ ፕሮግራም ነበር እንጂ ያገኘንበት በጣም ተዝናንበት ያው አብረን ሁሌም በየቦታው እንደምንቀሳቀሰው ከጓደኞቻችን ጋር እንደምንጫወተው ጓደኛሞች እንደሆን ነው የሚያክል ነው ያወራን ይደብር ነውና እንደትም ብትዝናኑበት ተስፋ እናረጋለን። አሪፍ ነው። ሰብስክራይብ ማድረግን ታትረሱ። እናም ሲግናል አንድ ሙዚቃ በኋላ ጋብዛችኋለሁ ከሰው። ስለዚህ ወጥቶ እንዴ ሆንዲ በጣም እናመሰግናለን። እንዳለው ሰብስክራይብ ማድረግ እንዳትረሱ። በሌላ ስራዎችም እንመጣለን። አሁን ወደ ሙሌ ዘፈን ሸንፌያለሁ እንጨታለን። እውነት ነው ስሰጥሽ ልቤን አሳልፌ ቅርም አላለኝም በፍቅርሽ መክነፌ ግን እንዳልመኝሽ ልቤን የከፈለው ሌላ ጭንቀት አለ ለሰው የማልገልጸው ተሸንፌያለሁ ተሸንፌያለሁ ተሸንፌ ልቤን ሰጠሁሽ አሳልፌ ፍቅርሽ ብቻ ነው ለኔ ትርፌ ተሃይለ ከምከም ተሃሊሁት ዝነበረ ትሆኖ ህመን ልብ ጌረ አመሰግናለሁ። ግን አልቃል ጥያቄዎች ግን እኔ መጠየቅ የምትፈልገው ጥያቄ አይደል? ድቡ ፖይንት ላይ ፍላሽባክ ተመልሶ ማን ነው?
ለምን እንደ ታውቀው ነው የሰባ ነው አይደል? እንዴት አጠቀ? አሁን እንዴት አወቅሽ? አንተ በጣም ታዋቂ ሰው ነህና ያው ስላንተ ማጣር ያቀተኝ ነው ብለህ ያቀተኝ አይደል? ማሰማመን የለብኝም ሰማመን የለብኝም አሶሶ እኔ ቦንኩኝ እሷን ታውቃለች እኔ ማጨራሽ አላውቅም። ትግሬ ነው